سلام تنست لی تکبراتو جنبم تلویزیون تکت هترچاتن یه لطم رجای زلاتو کاربنال به کرمه مارست دینا. یه لبام سو پروژکت زگجت به واتو کتمات کایده کاغرست. ኢትዮጵያ ለመጀመሪያ ጊዜ ከቡና ኤክስፖርት 1.4 ሚሊዮን ዶላር ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ከውጭ የዩክሬን ፕሬዝዳንት ቪላዲሚር ዜሌንስኪ የመኪና ግጭት አደጋ እንደደረሰባቸው ቃል አቀባያቸው ይፋ አድርገዋል። ውድ ተመልካቾቻችን ከመረጃዎቹ ጋር አብራችሁን ቆዩ። የቤታሌም ደረጀ ነኝ። አብራችሁን ቆዩ። በቅድሚያ መንፈሳዊ ክንውኖች። አራተኛው የልባም ሰው ፕሮጀክት ዝግጅት በባቱ ከተማ በዛ ኢንተርናሽናል ቤተክርስቲያን ተካሄደ። በየአመቱ ባጉሜ ወር ላይ የሚካሄደው ይህ የልባም ሰው ዝግጅት ባሳለፍነው ሳምንት አነቃቂ በሆነ መልኩ በርካታ ወጣቶች የተገኙበት ዝግጅቱ እንደሆነም ተገልጿል። የጂኤምኤም ቴሌቪዥን ሪፖርተር መዳኒት ተስፋዬ ከስፍራው ሆና ያደረሰችን መረጃ አለ እንደሚከተለው ይቀርባል። ባለፈው ሳምንት በባቱ ከተማ ለአራተኛ ጊዜ በዙዋይ ቤዛ ኢንተርናሽናል ቤተክርስቲያን የልባም ሰው ዝግጅት ተካሂዶ ነበር። በየአመቱ ጳጉሜ ወር ላይ የሚካሄደው መንፈሳዊ ዝግጅት መነሻ ሐሳቡ ከማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ሲሆን አላማውም አማኞች በእግዚአብሔር ቃል የተመሰረተ ህይወት እንዲኖራቸውና መንፈሳዊ ህይወታቸውን የሚያነቃቃ ዝግጅት ነው። ታዲያ በ2014 የልባም ሰው ፕሮጀክት የመክፈቻ ዝግጅት የባቱ ከተማ ቤተክርስቲያናትና የሌሎች ቤተ እምነት ሃይማኖት አባቶች መሪዎች ጋር የጋራ የፍቅር ጊዜ ተካሂዶ ነበር። ልባምነት ዘር ጾታና ሃይማኖትን የማይለይ ህይወት ዘይቤ እንደሆነ የታየበት መድረክ ሲሆን በዚህ ዝግጅት በባቱ ቤተ ክርስቲያናት መሪዎችና በሌሎች ቤተ እምነት የሃይማኖት አባቶች ጋር የጋራ ጽፈት ቤት ለመመስረት እንደታቀደም ከዝግጅቱ ለመገንዘብ ተችሏል። እኔ ልባም ሰው ነኝ በሚል መሪ ጥቅስ ስለ ልባምነት በተለይም ለወጣቱ የእግዚአብሔርን ቃል መሰረት ያደረጉ ትምህርቶች የተሰጡ ሲሆን የዚህም የልባም ሰው ዝግጅት ተሳታፊዎችም በተራራ ላይ የምልጃና የጸሎት ጊዜ አሳልፈዋል። በዚህ መሰረት የተቀበልነው የ2015 አዲሱ ዓመት እግዚአብሔር ለኢትዮጵያ የተናገረውን ቃል የምንኖርበት ጊዜያችን እንደሆነና ስለ ኢትዮጵያ ሰላምና መረጋጋት ጥብቅ የሆነ ጸሎት ተደርጓል። ከዚህም በተጨማሪ የተለያዩ የመንግስት አካላት የተገኙበትና የበጎ አድራጎት ስራ የተሰራበት እንዲሁም ሰላም ወዳድ ማህበረሰብን ለማጠንከር ለሰላም እንሩጥ በሚል መሪ ቃል የጎዳና ላይ ሩጫ ተካሂዷል። ስለሩጫው ሂደት የዙዋይ ቤዛ ኢንተርናሽናል ቤተክርስቲያን መጋቢ ወንድዬ እንደገለጸው እጅግ በጣም ደስ የሚያሰኝ ነበር። ባለፈው አመት ካደረግነው የጎዳና ላይ ሩጫ ዘንድሮ ደግሞ እጅግ በጣም በእጥፍ የተሻለ ነው ብዬ እላለሁኝ። ይሄ የሆነበት ምክንያት ትልቁኛ ትኩረት የምናደርግበት ዋንኛው ምክንያት በከተማችን ላይ ሰላም የሚባለው ነገር እንዲመጣ በተለይም በባቱ ከተማ በመኖርበት ምድር ላይ ለብዙዎቹ ለሰላም ሞዴል ለመሆን ምልክት ለመሆን ነው ይሄንን ሩጫ ይሮጥ ነው። እንደምታዩ ደግሞ በጣም ደስተኛ ነን። ሁሉም ሰው ሁሉም ወጣት በጣም ደስተኛ ናቸው። እንዲሁም የዚህ ዝግጅት ወጣት አስተባባሪዎችም ስለ ልባምነት እንዲገልጸዋል። ምናስተላልፈው መልእክት ያው የተነሳነበት መሪ ቃል ቅዱስ ላይ እንደሚናገረው ልባም ሰው ማንን ይመስላል? ቤቱን ባለት ላይ እንደሚሰራ ሰውን ይመስላል። ስለዚህ እኛም ብለን የተነሳነው ወጣቶችን ካሉበት ነገር ወደ ተሻለ ነገር እንዲመጡ ልባሞች ሆነው እንዲገለጡ ባሉበት ነገር ሊቆ ነው ለቀታቸው ወጥቶ እንዲገን እንዲታይ እንፈልጋለን። በመጨረሻም እግዚአብሔር ባምልኮና በውዳሴ ከፍ ያለበት ዝግጅት ሲሆን የባቱ ከተማ ልባም ሰው ተሸላሚ ይፋ ሆኖ የ2015 ዓመተ ምህረት የባርኮትን ቃል በመቀበል ዝግጅቱ ተጠናቋል። የዚህ ዝግጅት ባለራይ መጋቢ መላኩ ተስፋይ እንዲህ ሲል መልእክቱን አስተላልፏል። በአለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች እንኳን ለ2015 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ። ልባም ሰው ፕሮጀክት በዙዋይ ቤዛ ኢንተርናሽናል ቤተክርስቲያን የሚደረገው በሰላም ተጠናቋል። ልባም ሰው ማለት በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ የሚገኝ የእግዚአብሔር ቃል ሲሆን ቃልን ሰምቶ የሚያደርግ እሱ ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ይላል። ስለዚህ ዋና ሐሳቡ በዚህ ሐሳብ ውስጥ ማስተላለፍ መፈልገው በዚህ ዘመን ከየትኛውም ጊዜ በላይ የእግዚአብሔር ቤተሰቦች ህይወታችሁን፣ ቤተሰባችሁን፣ አገልግሎታችሁን፣ ስራችሁን ሁሉ ትኩረት ማድረግ አለበት። በእግዚአብሔር ቃል ላይ ቤዝ ያደረገ ህይወት ሊኖረን ይገባል ብዬ አስባለሁ። ቃልን ሰምቶ የሚያደርግ እሱ ቤቱን በአለት ላይ የመሰረተ ልባምን ሰው ይመስላል ስለሚል ልባምነት እግዚአብሔርን ቃል መስማትና ማድረግ ስለሆነ ህይወታችሁን በዚሁ እግዚአብሔር ቃል ላይ እንድትመሰርቱ በእግዚአብሔር ፍቅር ማሳሰብ እወዳለሁ። ስለዚህ በዚህ ፕሮግራም ላይ የተካፈላችሁ የእግዚአብሔር ቤተሰቦች ሁላችሁንም አመሰግናለሁ። ይህ ፕሮግራም የሚቀጥል ስለሆነ
ሁላችሁም ለሚቀጥለው በዚህ አመት መጨረሻ ላይ ለምናደርገው ፕሮግራም ራሳችሁ እንድትተዛጋጁ እንድትተባበሩን በእግዚአብሔር ፍቅር በትትና ጠይቃችኋለሁ። ስለተከታተላችሁና መሰግናለን። መረጃውን ያቀርብኩላችሁ ሪፖርተር እኔ መዳን ተስፋዬ ነበርኩኝ። ሰላም። የመሰረተ ክርስቶስ ቤተክርስቲያን ሰራተኞች የጊዜ አጠቃቀምና ውጤታማነት በሚል ርዕስ በቤተክርስቲያኒቷ ፕሬዝዳንት ስልጠና ተሰጠ። አና ምክረ ተጨማሪ ያላት እንደሚከተለው ይቀርባል። ከዚህም በተጨማሪ ባለፈው የበጀት አመት ያገልግሎት ዘመን የላቀ ስራ ያስመዘገቡና የተመሰከረላቸው ሰዎች የምስጋና የምስክር ወረቀት ተሰጥቷቸዋል። ሁለት ሰራተኞች ደግሞ ሙሉ የትምህርት ወጪያቸው በቤተክርስቲያን ተሸፍኖ የሁለተኛ ደረጃ ትምህርታቸውን እንዲያጠናቀቁ ተደርጓል። የኑሮ ውድነትን ማዕከል ያደረገ የደሞዝ ማሻሻያ መደረጉን ለሰራተኞች ተገልጿል። በሌላ በኩል የዋና ቢሮ ሰራተኞችና አገልጋዮች በቡድን ተደራጅተው መጽሐፍ ቅዱስን የሚያጠኑበት ሁኔታ መመቻቸቱንና ይህም የሰራተኞችን መንፈሳዊ ህይወት ከማጠናከር በተጨማሪ በመካከላቸው ያለውን ህብረት በበለጠ እንደሚያጠናክር የፕሬዝዳንቱ ጽህፈት ቤት ኃላፊ የሆኑት መምህር ገመቹ ደበለው ገልጸዋል። ዜና እረፍት። የወንጌላዊ ዓለምነት ጀንበሩ ባለቤት ከዚህ ዓለም በሞት ተለይታ ወደ ጌታ ሄደች። የታዋቂና ተወዳጅ ወንጌላዊ ዓለምነት ጀንበሩ ባለቤት አበባዬ ሮቡዕ መስከረም 4 ቀን 2015 ዓ.ም ከሰዓት በኋላ ሲኤምኤስ አጅራ ሆስፒታል አካባቢ በሚገኘው ቤት ከዚህ ዓለም በሞት ተለይታ ወደ ጌታ ሄደች። የአበባዬ የቀብር ስነ ስርዓት መስከረም 5 ቀን 2015 ከ6 ሰዓት ተኩል ጀምሮ ኮታቤ መድኃኔዓለም ሚሊኒየም ፓርክ የፕሮቴስታንት የመቃብር ስፍራ ተፈጽሟል። ጂኤምኤም ቴሌቪዥን ለቤተሰቧና ለወዳጅ ዘመዶቿ መጽናናትን ይመኛል። ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውን እናልፋለን። ኢትዮጵያ ለመጀመሪያ ጊዜ ከቡና ኤክስፖርት 1.4 ቢሊዮን ዶላር ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ተመስገን መንግስቱ ተጨማሪ ያለው እንደሚከተለው ይቀርባል። ባለስልጣኑ ከግብርና ሚኒስቴር እና ከሌሎች አጋር ድርጅቶች ጋር በመሆን የዘንድሮ ዓመት የኢትዮጵያ ቡና ቀንን ቡናችን ለአብሮነታችንና ለብልጽግናችን በሚል መሪ ቃል በተለያዩ ዝግጅቶች እያከበረ ይገኛል። የግብርና ሚኒስቴር ዑመር ሁሴን በመክፈቻ ንግግራቸው ላይ እንደተናገሩት የቡና ዘርፍ በግብርና ዘርፍ ካሉት የውጭ ምንዛሬ ግኝት የጎላ ድርሻ የነበረው ሲሆን በዘንድሮ ዓመትም ከሌሎች ዓመታት በተለየ መልኩ ከ1.4 ቢሊዮን ዶላር ገቢ መገኘቱ ገልጸዋል። ለዚህም አስተዋጽኦ ለነበራቸው ባለድርሻ አካላት የእውቅናና ሽልማት የሚሰጥበት መድረክ እንደሆነም አብራርተዋል ሲል የዘገበው አዲስ ማለዳ ነው። በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ የዩክሬን ፕሬዝዳንት ቪላዲሚር ዜሌንስኪ የመኪና ግጭት አደጋ እንደደረሰባቸው ቃል አቀባያቸው ይፋ አድርገዋል። ተመስገን መንግስቱ ተጨማሪ ያለው እንደሚከተለው ይቀርባል። ፕሬዝዳንቱ በኪየቭ ከተማ ውስጥ በጀባ ውስጥ ያሉበት መኪና ከመንገደኛ መኪና ጋር መጋጨቱን የፕሬዝዳንቱ ቃል አቀባይ ሰርግና ኪሮ ባወጡት መግለጫ ላይ አስታውቋል። ከአደጋ በኋላ ፕሬዝዳንቱ በዶክተሮች እንደታዩና ከባድ ጉዳት እንዳልደረሰባቸው መረጋገጡን ቃል አቀባዩ አስታውቋል። ከፕሬዝዳንቱ መኪና ጋር የተጋጨው አሽከርካሪ በስፍራው የሕክምና ክትትል ከተደረገለት በኋላ በአምቡላንስ ወደ አልታወቀ ስፍራ እንደተወሰደ ቢቢሲ ዘግቧል። ውድ ተመልካቾቻችን ለዕለቱ ያዝንላችሁ መረጃ ይህንን ይመስል ነበረ። መረጃዎቹን ያቀረብኩላችሁ እኔ ቤተልሔም ደረጀ ነኝ። መረጃውን ደግሞ ያዘጋጀላችሁ ተመስገን መንግስቱ ነው። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።